ሰላም የጃጊሶ ቤተሰቦች አንድ ገዳይ የተለያየ ቤተሰብን በመምረጥ ከናትየው ጋር ጋብቻ በመፈጸም ሙሉ ቤተሰቡ ላይ ግድያውን ያከናውናል እንደዚሁ ዛሬም አንድን ቤተሰብ በወጥመዱ ያስገባል የቤቱ መጀመሪያ ልጅ ግን በከባዱ ይጠራጠራል ቀጥሎ ምን ይሆናል የሚለውን የዛሬው ፊልማችን The Stepfather የ2009 ልባንጠልጣዩ የሆሊውድ ፊልም ያስቃኘናል ፊልሙ ከተመቻችሁ ላይክ እና ኮሜንት ማድረግ እንዳትረሱ አሁን ቀጥታ ወደ ገለጻው ፊልማችን ሲጀምር መሪ ተዋናዩን ዴቪድን እንመለከታለን ሰዎች ማለዳ ተነስተው እንደልማድ የሚያደርጉትን ድርጊቶች እሱ ሲያደርጋ አይስተዋልም ይልቁንም ወደ ሩቅ ስፍራ ለመሄድ እየተዘጋጀ ነበር ከቤቱ ሲወጣ የቤተሰቡን ፎቶዎች ተደርድረው እናያለን ቀጥሎ የሙሉ ቤተሰቡን አስክሪን ተዘርረው እንመለከታለን ዴቪድ ሰው ገዳይ ሲሆን የዚህ ቤተሰብናትን በማግባት ከብዙ ጊዜ ቆይታ በኋላ ሁሉንም ገሏቸው ይወጣል ፖሊስ ምርመራውን ካደረገ በኋላ በዴቪድ እጆች ብዙ ሰዎች እንደተገደሉ ደረሱበት በእጃቸው የዴቪድ ምንም አይነት ማንነት መግለጫ አልነበረም አንድ ፎቶ ነበር እሱንም ከራሱ ጋር ይዞት ሄደ ማንኛውንም ግብይት በቀጥታ ስለሚገበያይ ማንነቱን ማወቅ አስቸጋሪ ነበር ብዙ ግዚያቶች ከሄዱ በኋላ ሱዛን ዴቪድን መገበያየ ቦታ ታገኛለች ልጇ አንድ ነገር እንድትገዛለት እያስቸገራት ነበር ዴቪድም ይሄውል ልጅ እናትህን መስማት ይኖርባል በህይወት ሴቶችን መስማት ስትጀምር ብዙ ነገር ታተርፋለህ ይለዋል ንግግሩ ለሱዛን ደስሳላት የእጁ ቀለበትም ተመልክታ ሚስት ምንኛ የታደለችና ትለዋለች እሱም አተሳሳቺ ሚስቴ ባደጋ ከመውተች አመታት ተቆጥረዋል ነገር ግን እሷን ማስተዋወስ እንድችል በማለት ይህን ቀለበት ዘወትር አድርጓለው ይላታል ልቧን ማቅለጫ መንገዱ ይሄ ነበር ሱዛን በጣም አዘነችለት መኪና ማቆሚያ ጋር ሆና ሱዛን ሌላ ቀን ለምሳ መገናኘት እንችላለን ብላ ጠየቀችው በደስታዋ ብሎ መለሰላት እየተገናኙ እየተዋደዱ 6 ወራት አለፉ ሁለቱም ለመጋባት ልባቸው ሸፈተ ሱዛን ሁለት ልጆች አሏት ታላቋ ልጇ ማይክል ይባላል በትምርት ቤት በጣም አስቸጋሪ ጸባይ ስለነበረው ወደ ወታደሮች ትምርት ቤት ልከውት ነበር አሁን ሁሉንም ነገር ስላስተካከለ ወደ ቤት ተመለሰ የልጅነት ፍቅረኛው ኬሊ ማይክልን አግኝታ ደስተኛ ሆነች ዴቪድ እንዴት ነው ብሎ ጠየቃት እሷም እስከዛሬ አላየሁትም አላገኘሁትም ቢሆንም ሁሉንም ነገር ላንተ ብሎ ነው ያደረገው አለችው ማይክል በመምጣቱ እናቱ ትልቅ ዝግጅት አዘጋጅታ ነበር እሱ በእናቱ በትንሹ አዝኗል ምክንያቱም ከአባቱ እንደተለየች ወዲያው ስላገባች ዴቪድንም ያገኘዋል ብዙም አያወራው ሱዛን ልታገባ በመሆኑ በጣም ደስ ተሰኝታለች ጓደኞቿንም ምን ነው ትዳር ለመመስረት ፈጠንኩ እንዴ ብላ ትጠይቃቸዋለች እነሱም ምን ማለት ነው ሁለታችሁም ትፈቃቀራላችሁ ስለዚህ ምንም አልቸኩላችሁም ብለው ይመልሱላታል የሱዛን ጓደኛ ጃኪሬዝ ሪል ስቴት ውስጥ ስራ ተሰራ ነበር ዴቪድም ስራ ባጣ ጊዜ እንዲቀጠር አድርጋዋለች ዴቪድ ወደ ማይክል ይሄድና የማያሳይ ነገር አለኝ ወደ ምድር ቤት ተከተለኝ ይለዋል ምድር ቤት ውስጥ የተለያዩ ቁም ሳጥኖች ተዘክተው ያሳየዋል እኔ አናጢ መሆን ስለመፈልግ እኝን ሁሉ ሰራ ነበር ይለዋል ቤተሰብ ለኔ ከምንም በላይ ጠቃሚ ነው አንዳችን ከአንዳችን በምንም አይነት መልኩ መነጣጠል የለብንም ይለዋል ከማይክል ጋር ጥሩ ግንኙነት ማድረግ ፈልጎ ነበር አንተ የቤተሰብ ኃላፊነቱ ይስማህ እንጂ በድጋሚ ውትድርና ትምህርት ቤት ውስጥ አለክም ይለዋል ማታ ላይ ማይክልን ልትገናኝ ሱዛን ትመጣለች እውነት ለመናገር ዴቪድ ጥሩ ሰው ነው ትለዋለች እሱም አይዞሽ ምንም አይነት ችግር ስለማልፈጥር ስጋት አይግባሽ ይላታል በተናደደ ስሜት ነበር የሚያወራት ዴቪድም ተጨማሪ ድል እንስጠው ይስተካከላል ይላታል በቀጣይ ቀን ዴቪድ ወደነ ማይክል ትምህርት ቤት ይሄዳል ከዚህ ቀደም ባጠፋው ጥፋት ምክንያት ትምህርት እንዳይቀጥል ቢደረግም እሱ መምህራን ያወራና በድጋሚ እንዲመዘገብ አድርጎ ይመለሳል ማይክል ደስ ተሰኘ አንድ ቀን ከእራት በፊት ሻን ቪዲዮ ጌም እየተጫወተ ነበር እናቱ ትንሽ ድምጽ ቀንስ ስትለው አልሰማ ይላታል ዴቪድም ወደ ክፍሉ ይገባና አንገቱን አንቆ ድምጹን ይቀንስና ከዚህ በኋላ ከፍ ብታደርግ ትጸጸታለህ ብሎ ያስጠነቅቀዋል በዋና ገንዳ ውስጥ ማይክልንና ፍቅረኛውን ሲሳሳሙ ይመለከታል ሱዛንንም ይህ ነገር በዚህ እድሜ ልክ አይደለም ማድረግ የለባቸውም ይላታል እሷም አይ አንተ ትንሽ ዘመናዊ መሆን አለብህ እንደዚህ ማሰብማ የለብህም ትለዋለች ማይክል ራት እየተመገቡ የዴቪድ ቤተሰብ አደጋ ሞተው እንዳለቁና ለሱ ቤተሰብ ማለት በጣም አስፈላጊ ነገር እንደሆነ ተረዳ ሱዛንም የሚገርመው የኛ ቤተሰብ ያለፈ ታሪክ ጥሩ አልነበረም ስትል ማይክል
ችግሩ ግን ያባዬ ብቻ አንነበረም ብሎ ወሬዋን ያቋርጣል። በዚያ አጋጣሚ አባታቸው ወደ ቤቱ ይመጣል። ለሽርሽር ልጆችን ይዞ ሊሄድ ነበር። ማይክል ግን መሄድ አልወደደም። ስለዚህም ቀረ። ጠዋት ላይ የሱዛን ጎረቤት ልታወራት መጣች። በር ላይ እንዳለች በዜና ዴቪድን የሚመስል ሰው በፖሊስ እንደሚፈለግ ሰማው። ፖሊሶችም ዴቪድ ብዙ ሰው በመግደል ተሰውሯል ብለው ምርመራ ላይ እንዳሉ ነው እየተናገሩ የነበሩት ትላታለች። ሱዛን ሳቋ ይመጣል። የጎረቤቷን ንግግር ከቁም ነገር ሳትቆጥረው ወደ ውስጥ ትገባለች። እየሳቀች ለዴቪድ ትነግረዋለች። በነገሩ ሁለቱም ይሳሳቃሉ። ይህን ሁሉ ነገር ማይክል እየተከታተለ ነበር። ጠዋት ወደ ስራ ሲሄድ አሮጊቷን በደንብ ተመልክቶ ያልፋል። ከሰዓት ላይ ማይክልን ምሳ እየጋበዘው እኔ እናትህን ላገባት ነው፣ አንደኛ ሚዜ ብትሆን ደስ ይለኛል፣ እናትህም ደስ ትሰኛለች ይለዋል። ማይክልም ይስማማል። ዛሬ ልጄ በሕይወት ብትኖር ኖሮ እኩያ ትሆን ነበር፣ ስሟም ሊሳ ይባላል ይለዋል። ከዚህ ቀደም ግን ሚሸል ብሎ ነበር የነገረው። ይህን ነገር ግራ ያጋባዋል። ዴቪድም ሙሉ ስሟ ሊሳ ሚሸል ነው ብሎ ያረጋገዋል። በቀጣይ የጎረቤት በር ተንኳኳ። ልትከፍት ስትሄድ ማንም አልነበረም። ወደ ውስጥ ተመልሳ ስትሄድ ድመቷ በኃይል እየጮኸች ነበር። ልትመለከት ስትጠጋ ከጀርባ ዴቪድ ነበር። አንቆ ከደረጃው ፈጥፍጦ ይገላታል። አንድ ቀን ማይክል ከፍቅረኛው ጋር ወሲብ ሲፈጽም ዴቪድ በቅርበት እየተመለከታቸው ነበር። እሷ ሁኔታው ስለደበራት ወጥታ ትሄዳለች። ማይክልም ወደ እሱ ይሄድና እዚህ ምን እየሰራ ነበር ይለዋል። ዴቪድም እኔ አሁን ገና ነው ወደ ቤት እየመጣሁት ያለው እና ወደ ክፍሌ ይልገባ ነው ይለዋል። እራት ላይ ሱዛንና ዴቪድ አንተ ይህን ያህል ኬሊን ባትቀርባት መልካም ነው፣ ሰዎች ስለ እሷ በተሳሳተ መንገድ ያስባሉ ይሉታል። ማይክልም እንደዛ ከሆነ አንተም ከእናቴ ጋር አብረ መኖር የለብህም ብሎ ይመልስለታል። በንግግሮች መግባባት አልቻሉ። የማይክል አባት በንዴት ወደ ቤቱ ይመጣል። ከዚህ በኋላ ልጄን በእጅ ብትነካ አድራሻህን ነው የማጠፋል ብሎ ይዝትበታል። ትንሹን ልጅ ስላመናጨቀው ነበር የማይክል አባት በንዴት ውስጥ የገባው። ሁለቱ ሊደባደቡ ነበር። ማይክል በመሃል ገብቶ ገላገላቸው። የማይክል አባትም አንተ ለምንድን ነው እኔን የማታወራኝ? እኔ እኮ ከአንተ ጋር ጊዜ ማሳለፍ እፈልጋለሁ ይለዋል። ማይክልም ችግር የለም ብሎ ይስማማል። ሱዛን ሻንን ዴቪድ እንደመታው አታውቅም ነበር። ማታ ላይም ሁለቱም አብረው ወደ ሻን ክፍል ይሄዱና ዴቪድ ይቅርታ ይጠይቃል። እኔ ለዚህ ቤተሰብ አዲስ ነኝ፣ እንደ ሰው ጥፋት እሰራለሁ፣ አንተም ይቅርታ ልታደርግልኝ ይገባል ይለዋል። ሱዛንም ከእንግዲህ ማንም ላይ እጅህን እንዳታነሳ ብላ አስጠንቅቃው ታስታርቃቸዋለች። ባይስማማም ተቀበለው። እዚህ ጋር ከሱዛን ጓደኛ ከጃጊ ጋር በሪል ስቴት ውስጥ ስራ እየሰራ እንመለከታለን። ጃጊ ወደ እሱ ትመጣና ደሞዝን የምንከፍልበት ጊዜ ስለደረሰ ይህንን የመታወቂያ ፎርም መሙላት ይኖርባል ብላ ትሰጠዋለች። ዴቪድ በፍጹም አያደርጉም፣ ምክንያቱም ፖሊሶች ሊደርሱበት ስለሚችል። እራት ላይ ከዚህ በኋላ ስራ ቦታ አልሄድም ብሎ ለሱዛን ይነግራታል። ምክንያት ግን ሊያቀርብ አልቻለም። ደጋግማ ስትጠይቀው ጊዜ ይበሳጭና ተነስቶ ይሄዳል። አንድ ቀን ሱዛን ወጣ ብላ ነበር። የማይክል አባት ሊገናኛቸው መጣ። ባለፈው ምሽት ለተፈጠረው ሁሉ በጣም አዝናለሁ፣ ይቅርታም እጠይቃለሁ ይለዋል። ወደ ውስጥ ከገቡ በኋላ እኔ ስለ አንተ አጣርቻለሁ፣ ወደ ተማርክበት ትምህርት ቤትም ሲሄድ እንዲህ የሚባል ተማሪ በዚህ አልተማረም ተባልኩ፣ አንተ ማነ ሲለው ሳያስበው በፍጥነት አናቱን ይለውና ወደ ምድር ቤት ወስዶ ደበቀው። ሱዛንም ወደ ዴቪድ ትደውልና የማይክል አባት አንተን ለመገናኘት ይሄዳሉ ብሎኝ ነበር ስትለው አረ እስካሁን አልመጣም ይላታል። ማይክል ለአባቱ መደወል ጀመረ። ዴቪድ በፍጥነት ስልኩን ተቀበለውና ሳይለንት አደረገው። ሱዛን ከጓደኞቿ ጋር እያለች ጃኪ እኔ ዴቪድን መታወቂያ ፎርም ሙላ ስለው በዚያው ጠፋ፣ በጣም አወዛግቦኛል፣ አንቺ ስለሱ ምንድን ነው የምታውቂው ትላታለች። ሱዛንም ዛሬ ላይ እኔ በዴቪድ በጣም ደስተኛ ነኝ፣ የማይሆን ጥያቄዎችን አንስቼበት ላጣው አልፈልግም፣ እናንተም ብትሆኑ በደስታዬ ደስ ሊላችሁ ይገባል ትላቸዋለች። ጃኪ አሁንም ይህን ነገር ለመቀበል አልፈለገችም፣ ሌላ ማጣሪያዎችን ለማድረግ ወሰነች። ዛሬ ሱዛንና ማይክል አባታቸው አልመጣም ብለው አሰቡ። ሱዛንም ወደ ማይክል ክፍል ትሄድና ሁልጊዜ አባት እንዲህ ነው፣ ዴቪድ ግን እንዲህ አይደለም ትለዋለች። ቤተሰቡን አንድ ለማድረግ እየጣረች ነበር። ማይክልም እኔ እረዳዋለሁ ይላታል። ምክንያቱም ዴቪድ በአባቱ ስልክ ይቅርታ ዛሬ መምጣት አልችልም ብሎ መልእክት ልኮለት ነበር። ከጊዜያት በኋላ ጎረቤታቸው መሞቷን ፖሊሶች ደረሱበት። ከደረጃ አንደን አቅፋት ወድቃ የሞተች መስሏቸው ነበር። ከአንድ ሰውዬ ጋር ቆመው ስለመሞቷ ብቻ ተነጋግረው ወደ ውስጥ ገባ። ለሱዛንም ሴትየዋ ከደረጃ ወድቃ ሞተች ብሎ ነገራት። ከደረጃ ወድቃ መሞቷን ማንም አልሰማም ነበር። እንዴት ይህን ሊያውቅ ቻለ በማለት
ማይክል ተጠራጣሪው ውስጥ ገባ። ይህን ሁሉ ነገር ለኬሊ ነገራት። የልጁንም ስም ሁለት ጊዜ ቀያይሮ ነው የነገረኝ። ምንም የሚታመን ሰው አይደለም ይላታል። ኬሊም አንተ አብዝተ እየተጨነከ ነው፣ የሆነ ችግር እንዳትፈጠር ትለዋለች። በሰላም አጠገቧ እንዲቆይ ብቻ ነበር የምትፈልገው። ዴቪድ ለትንሽ ጊዜ ወጣ ማለቴ ነው ብሎ ይሄዳል። እግሩን ጠብቆ ማይክል ወደ ዴቪድ ክፍል ይገባል። ኬሊ ብትከለክለውም ተጨማሪ ማስረጃዎችን ስለሚፈልግ በእንቢታ መበርበር ጀመረ። ብዙም ሳይቆይ ግን ዴቪድ ተመለሰ። ሁለቱም በቤት ውስጥ ተደበቁ። ዴቪድ ያሉበትን ለማወቅ በደንብ ሞከረ። ነገር ግን እነሱ ተደብቀው ወደ ዋናቸው ተመለሱ። ዴቪድም ቀድሞ በቤት ውስጥ እንደነበሩ ታውቆት ነበር። ማይክል ዝም ብዬ ይሆን እንዴ የምጠራጠረው ብሎ ማሰብ ጀመረ። ከእራት በኋላ ዴቪድ ወደ ማይክል ክፍል መጣና እኔና አንተ መሃል ሰፊ ክፍተት እየተፈጠረ ነው፣ በዚህ መልኩ ከቀጠለ አንተን መልሼ ወታደር ቤት መላኬ ነው ብሎ አስፈራራው። ማይክል ጥርጣሬው ከፍ እያለ መጣ። በመቀጠልም በኮምፒውተር የፖሊስን ድረገጽ ማጣራት ጀመረ። የዴቪድንም ፎቶ ተመለከተ። ከዚህ ቀደም ዴቪድ ራሱ ይህን ድረገጽ ጎብኝቶት ነበር። አሁን ነገሩ ጥርጣሬውን እያረጋገጠለት መጣ። በቀጣይ ቀን ስዕሉን ወስዶ ለኬሊ አሳያት። እሷም እንዴ ስዕል እኮ ከማንም ጋር ሊገናኝ ይችላል፣ አንተ ይህን ያልታስብበት አይገባም ትለዋለች። ዛሬም የማይክል ቀልብ አብሯት አልነበረም። ተናዳ ከስፍራው ስትሄድ ዴቪድ በአጋጣሚ ያስቆማትና ምናልባት ተጣልታችሁ ነው መሰለኝ፣ አሁን አንቺም የቤተሰቡ አካል ነሽ፣ ችግሮችን ለመቅረፍ መተባበር አለብሽ እያለ በመሻፈድ አስተያየት ሲያያት ምቾት አልሰማ ይላትና ወጥታ ትሄዳለች። ማይክል ብዙ ጊዜ አባቱን ስላላወራው ስልክ አውጥቶ መደወል ይጀምራል። በምድር ቤት ውስጥ ስልኩ ይጠራል። ዴቪድ ፈራ፣ በቶሎ አልዘጋውም። ማይክልም ከምድር ቤት ድምፅ ሲመጣ ተሰማው። በፍጥነት ወደዚያ ሲያመራ ዴቪድ ስልክ ይዞ ሳሎን ነበር። የእሱ ስልክ ነው የጠራው ብሎ አሰበ። ቢሆንም ግን ወደ ታች ወርዶ ለማጣራት ፈለገ። የመግቢያ በሩን ለመክፈት ሲሞክር ዝግ ይሆናል። ዴቪድም እንዴ የእሱ በር ቁልፍ እኮ ጠፍቷል ይለዋል። ማይክል አሁን በይበልጥ መጠራጠር ጀመረ። ሱዛንና ዴቪድ አንድ ላይ ሲሆኑ ጠብቆ ፎቶ ያነሳቸዋል። ማታ ላይም ሱዛን ወጣ አለች። ማይክል ገላውን እየታጠበ ሳለ ዴቪድ ቀስ ብሎ ሄዶ ከስልኩ ፎቶውን አጠፋ። ማይክል ወደ ክፍሉ ሲገባ ተመልክቶት ነበር። ይህንንም ለኬሊ ሄዶ ይነግራታል። ተደብቆ ሄዶ ምድር ቤቱን ማየት እንደሚፈልግም ነገራት። ማታ ላይ ዴቪድ የሱዛንን ኢሜል ተመለከተ። ጃኪ እንዲህ ብላ ነበር የላከችው፣ እኔ የዴቪድ ነገር ገርሞኛል፣ ስለ እሱ የግል ሚስጥር በርባሪዎችን አናግሬያለሁ፣ በቀጣይ ቀን ተጨማሪ መረጃ ይሰጡናል ብላ ልካላት ነበር። ዴቪድ ግን ሙሉ ሜሴጁን ደለተው። ጃኪ ከቤቷ ማዶ አንድ ድምፅ ሰማች። ልታጣራ ወደ መዋኛ ገንዳው አመራች። ዴቪድ ከኋላ ይመጣና ያደፍቃታል፣ በውሃው አፍኖ ይገላታል። ከቆይታ በኋላ ሱዛን ወደ ቤት ተመለሰች። ትንሽ ራስ መታት ነገር አሞኛል ስትል ይህንን ማስታገሻ ውሸጅበት ብሎ ታብሌት ይሰጣታል። በእርግጥ ታብሌቱ የእንቅልፍ መድኃኒት ነበር። እሱን ወስዳ በእርጋታ ትተኛለች። ማይክልና ኬሊ ወደ ቤት መጡ። እሱም በደንብ ተመልከቺ፣ እኔ ወደ ውስጥ ገብቼ የሳሎኑን መብራት ከላይ ከበራ ደውለሽ ንገሪኝ፣ በፍጥነት እወጣለሁ ይላታል። የምድር ቤቱን ቁልፍ ሰብሮ ወደ ውስጥ ገባ። በውስጡ የአባቱን ቦርሳ አገኘ። ስልኩም እዛው ነበር። ዴቪድ በድንገት ከእንቅልፉ ነቃ። ለማረጋገጥ ወደ ታች ወረደ። የቤቱን መብራት ሲበራ ኬሊ ለማይክል ልትደውልለት ነበር፣ ነገር ግን ስልኳ ባትሪ ጨረሰ። ማይክል ምድር ቤት ውስጥ የተቀመጠውን ትልቅ ማቀዝቀዣ ሲመለከት የአባቱን አስክሬን አገኘ። በድንጋጤ ተደነባበረ። ከምድር ቤቱ ድምፅ ተሰማ። ዴቪድ በፍጥነት ወደዚያ አመራና ኬሊን ቀጥቅጦ ከኃይል ይመታዋል፣ ይዘርረዋል። ማይክል ይነቃና ለማምለጥ ሲሞክር የቤቱ መውጫ በጠቅላላ ታሽጉበት ነበር። ዴቪድ ኬሊን ቀጥቅጦ ጎትቶ ወደ ሳሎን ያመጣታል። ድምፆችን ሰምታ ሱዛን ከእንቅልፏ ትነቃች። ምን እየተካሄደ ነው ብላ ጠየቀችው። ዴቪድም ይህ ቤተሰብ ለኔ ተስማምቶኝ ነበር፣ ነገር ግን ሁሉም ነገር ችግር ውስጥ ገባ። ልጅሽ ይጠራጠረኝ ጀመር፣ ስለዚህ አሁን ሁላችሁንም ልገላችሁ ግድ ይለኛል ብሎ በስለት ሊገላት ከኋላዋ ያሯሩጣት ጀመር። ማይክል ከብዙ ጥረትና ትግል በኋላ ከምድር ቤቱ ወጥቶ ወደ ሳሎን መጣ። ሱዛን አምልጣ በመታጠቢያ ቤት ውስጥ ተደብቃ ነበር። ተከትሏት መጥቶ በኃይል ይረግጠውና ይሰባብረዋል። ወደ ውስጥ ሲገባ ከስብርባሪ መስታወቶች መካከል ስለቱን አንስታ በቀጥታ አንገቱ ላይ ትሰካለታለች። ወደ ታች ትወርድና ሁሉንም ማቀፍ ትጀምራለች። ነገር ግን በድጋሚ ዴቪድ ሊገላቸው ወደ እነሱ ይመጣል። በፍጥነት ማይክል ያጠቃውና የምድር ቤቱን መዝጊያ ሁሉም ከወጡ በኋላ ሊዘጋው ይሞክራል። ዴቪድ ግን አላዘጋ ብሎ ያስቆመዋል። በመጨረሻም ተከትሏቸው ቀስ በቀስ አጠገባቸው ደረሰ። ማይክልም በቻለው አቅም
መፋለም ጀመረ። በጸባቸው መሃል ደረጃው እጅግ ተጎርቶ ነበርና በይበልጥ ሲፋለሙበት ተሰበረ። ሁለቱ ሴቶችና ማይክል ወደ ታች ወደቁ። ዴቪድ ወደ ታች ወረደና ሊገላቸው ሲቃረብ ማይክል ሮጦ መጥቶ ከስር በመግባት ከቤቱ አሻግሮ ከጣራው ላይ ይጥለዋል። ወደ ታች ወደቀ መስሎት ነበር፣ ነገር ግን እሱ አልወደቀም። እጁን ወደ ላይ በማውጣት ማይክልን ጨምድዶ ይዞ አብሮት ወደ ታች ወደቀ። ሁለቱም በኃይል ተጎድተው ነበር። ፖሊስም ይደርስና ማይክልን አንስተው ወደ ሆስፒታል ይወስዱታል። ከህክምና በኋላ ይነቃና የት ነኝ እኔ ሲላቸው ለወር ያህል ኮማ ውስጥ ገብተ ነበር አሉት። ዴቪድ ምን ሆነ ሲላቸው ፖሊስ ቦታው ላይ ከመድረሱ በፊት አምልጦ ነበር ይሉታል። በቀጣይ ዴቪድ በአዲስ ማንነት ልክ ሱዛንን እንዳገኘው እዚህም አዲስ ሴትን ሲያጠምድ እንመለከታለን። ያደረገውን ሁሉ ካደረገ በኋላ አምልጧል፣ ጸባዩንም ቀጥሏል። እዚህ ጋር ፊልማችን ይጠናቀቃል። ይህ ፊልም የሚያወሳው ጃዋሊዝ የተባለ ሰው ሲሆን እሱም እንደ ፊልሙ ብዙ ቤተሰቦችን በመግደል በነፃነት ይኖር ነበር። በመጨረሻም ግን በፖሊስ ተይዞ ቅጣቱን ተቀብሏል። በእንዲህም እንዳለ ገለጻዬን አበቃለሁኝ። ገለጻው ከተመቻችሁ ላይክና ኮመንት ተሰጡበት፣ ካልፈለጋችሁም ችግር የለውም። የተለያዩ ፊልሞችን ይዤ ስለመመጣ ግን ቻናሉን ሰብስክራይብ በማድረግ አብራችሁኝ ቆዩ። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።